Salam and death nachu. In good YouTube channel action, under Valmulagius, and the subscriber der swell, Ulachun, batam, mamas gun and felicalet, but bazari video redemo, a grade 9, mathematics unit 6 parts range and lach matan, bazi part la yemen malakato, range, variance and a standard deviation is yon, yand and let root ruin example chin and sarala, the salamado, a meashelmo, question of the date yakedemo, a video marles laminor, sulaima sata fundatrasu, a video which are shale practice questions salalan, video is kamacher shot rastakatalut, a humbakato de video nidale. እንግዲህ በዚህ ፓርት ላይ የምንመለከተው ሜጀር ኦፍ ዲስፐርሽን የሚለውን ነው ሬንጅ ቫሪያንስ እና ስታንዳርድ ዲቪዥንን ሜጀር ኦፍ ዲስፐርሽን እንላቸዋለን ዲስፐርሽን ማለት በተንተን ብሎ የመቀመጥ እንት ነው አቀማመጥ ነው ኦርጋናይዜሽናቸው በተንተን ብሏል ወይስ አላለም የዳታዎቹ ሴት በተንተን ብሏል ወይስ አላለም የሚለውን ነው የሚያሳየው ለምሳሌ 1 2 3 ብልና 1 3 5 ብል ይለያያል አይደል ሁለቱም 3 3 ዳታዎች ናቸው ግን የመጀመሪያው ላይ አንድ አንድ ብቻ ነው ልዩነቱ 1 2 3 ነው ሁለተኛው ላይ ግን 1 ብዬ 3 3 ብዬ 5 ማለት መሃል ላይ ያለው ጋፕ ሰፊ ነው ማለት ነው ስለዚህ ዳታዎቹ ምን ያህል በተንተን ብለው ነው የተቀመጡት የሚለውን ነው የሚያሳየን ሜጀር ኦፍ ዲስፐርሽን የምንለው ማለት ነው ስለዚህ ሜጀር ኦፍ ዲስፐርሽን በሶስት እንከፍለዋለን ሬንጅ ቫሪያንስ እና ስታንዳርድ ዲቪዥን የመጀመሪያው እንግዲህ ሬንጅ ነው ሬንጅ ነው ያለው ሬንጅ በጣም ቀላል ነች ሬንጅ ኢዝ ዘ ዲፈረንስ ቢትዊን ዘ ማክሲመም ኤንድ ዘ ሚኒመም ቫልዩ ኢን ኤ ዳታ ሴት ነው ማለት ሬንጅን ለማግኘት ከፈለግን ምን እናደርገው ከዳታ ሴት ውስጥ ትልቁንና ማክሲመሙንና ሚኒመም ቫልዩን ወስደን መቀነስ ነው ማለት ነው ዲፈረንሳቸው ስለዚህ በፎርሙላ ብናስቀምጠው ሬንጅ ኢዝ ኢኳልስ ቱ ማክሲመም ማይነስ ሚኒመም ይሆናል ማለት ነው ስለዚህ በዚህ መልክ ሬንጅን ማግኘት እንችላለን ስለዚህ እቺ ምንድነው አሁን ከዲስፐርሽን አንፃር የሚያሳየን የሚለው ማለት ነው የዳታዎቹን ዋና ልዩነት ነው የሚያሳየን ማለት ነው ማክሲመሙ ስንት ነው ሚኒመሙ ስንት ነው ለምሳሌ አንድ ክፍል ውስጥ ያለው የኤጅ ሬንጅ ብንጠየቅ የእድሜ ጋፕ ብንጠየቅ በትልቁ እድሜና በትንሹ እድሜ መሃል ያለውን ዲፈረንስ ነው ማለት ነው የምንወስደው ስለዚህ ማክሲመሙንና ሚኒመሙን እንቀነሳለን ለምሳሌ አንድ ክፍል ውስጥ አንድ 15 አመት የሆነ ልጅ ቢኖርና ትንሹ እድሜ ደግሞ 7 አመት ቢሆን ከ15 ላይ 7ን ስንቀንስ 8 ይመጣል ማለት ነው ግልጽ ነው አይደለ ስለዚህ ሬንጅ ምንለው ዳታዎቹ ምን ያህል ተራርቀዋል የሚለውን ያሳየናል በአንድ መልክ ቀጥሎ ያለው ቫሪያንስ ነው ቫሪያንስ ላይ በደንብ ትኩረት አድርጉ ቫሪያንስ ነው አሁን ዋናው ነገር እዚህ ጋር ከሬንጅም ከቫሪያንስም ከስታንዳርድ ዲቪዥንም ዋናው ቫሪያንስ ነው ቫሪያንስ ኢዝ ኤ ሜጀር ኦፍ ቫሪያቢሊቲ ኢን ኤ ዳታ በአንድ ዳታ ውስጥ የቫልዩዎቹ ምን ያህል ቫሪያብል ማለት ተለዋዋጭ ነው ምን ያህል ተለዋዋጭ ናቸው ግልጽ ነው አይደል ቫልዩዎቹ ምን ያህል ተለዋዋጮች ናቸው የሚለውን ነው ሲምቦሉ ደግሞ ይሄ እንደምታዩት ነው ኦሜጋ ስኩዌር ማለት ነው ስለዚህ ቫሪያንስን በዚህ ሲምቦል ነው እናስቀምጠው ማቴማቲካሊ ፎርሙላዎች ላይ ምናምን እናገኘው በዚህ መልክ ነው ስለዚህ ቫሪያንስ ምንድነው የሚነግረን ኢት ኢዝ ኤ ሜጀር ኦፍ ቫሪያቢሊቲ ኢን ኤ ዳታ ዳታው ምን ያህል ይለዋወጣል ምን ያህል ተለዋዋጭነት አለው ከአንዱ ቫልዩ ወደ ሌላ ቫልዩ ሲሄድ ሚለውን ነው የሚያሳየው ማለት ነው ለምሳሌ አንድ ክፍል ውስጥ 50 ተማሪ ቢኖር 50 እንኳን ብዙ ነው ቆይ ለኤግዛምፕል አይመችም 10 ተማሪ ቢኖር አንድ ክፍል ውስጥ 10 ተማሪ ካለና ሌላ ደግሞ ቢ ክፍል ውስጥ ደግሞ ሌላ 10 ተማሪ ቢኖር የተለያየ ክላስ ነው አሁን የመጀመሪያው ክላስ ውስጥ 10ሩም ተማሪዎች እድሜያቸው 12 ሊሆን ይችላል 10ሩም ማለት ነው ስለዚህ ምን ያህል ተለዋዋጭ ነው ማለት እንችላለን ምንም ያህል ተለዋዋጭ አይደለም ብለን እናስቀምጣለን ተለዋዋጭ አይደለም ግን አንደኛው ክፍል ላይ ከ9 አመት ጀምሮ እስከ 13 አመት ቢኖር የ10ሩ ተማሪዎች እድሜ ማለት ነው በደንብ ቫሪያብል አለው ተለዋዋጭ ነው ማለት ነው ስለዚህ ቫሪያንሱ ከፍ ያለ ይሆናል ማለት ነው ሁለተኛው ክፍል ግልጽ ነው አይደል እሱ ነው የምንሰራው እንዴት ነው ማቴማቲካሊ የምንሰራው ሚለን ቀጥለን እናያለን ስለዚህ የመጀመሪያው ፎርሙላ ይሄን ይመስላል እዩት ኦሜጋ ስኩዌር ኢዝ ኢኳልስ ቱ እቺ የምታያት የዞረች ኢ ምትመስሏ ሰሜሽን ማለት ነች ድምር ነች ኤክስ ማይነስ ሚው የሚለው ሚንን ነው ስለዚህ ኤክስ ማይነስ ሚን ሚን ባለፈው አይተናል አይደል አቨሬጅ ማለት ነው ስለዚህ የዳታዎቹ አቨሬጅ ስኩዌር ሲካፈል ለቶታል ነምበር ኦፍ ዳታ እናረጋለን ማለት ነው ይሄ መቼ ነው በፍሪኩዌንሲ ሳይሆን ዝም ብሎ ተዘርዝሮ ቢሰጠን ዳታው በዚህ መልክ መስራት እንችላለን ቫሪያንሱ ማለት ነው ስለዚህ ኦሜጋ ስኩዌር ኢዝ ኢኳልስ ቱ ሰሜሽን ኦፍ ኤክስ ማይነስ ሚን ስለዚህ ምን እንደምናረጋው መጀመሪያ ሚን ነው የምንፈልገው ማለት ነው ከዛ በኋላ ከእያንዳንዱ ቫልዩ ላይ ሚኑን እንቀነሳለን ከዛ በኋላ የቀነስነው ምን እናደርጋለን ስኩዌር እናደርጋለን ከዛ ስኩዌር ያደረግናቸውን ቶታሊ እንደምራቸውና ለብዛታቸው እናካፍለዋለን ማለት ነው ይሄ ያለ ፍሪኩዌንሲ ቢሰጠን በፍሪኩዌንሲ ቢሰጠን ደግሞ በዚህ መልክ ማግኘት እንችላለን ይሁት አንድ ነገር ነው ልዩነቱ ከሰሜሽን ቀጥሎ
frequency አለ ስለዚህ ምንድነው እናረጋው በመጀመሪያ ሚኑን እንሰራለን ከዛ በኋላ ከእያንዳንዱ ቫልዩ ላይ እንቀንሳለን ከዛ የቀነስነውን ስኩዌር እናረጋግና ባለው frequency እናባዛዋለን ማለት ነው ከዛ በኋላ ደምረን ለቶታል ነምበር እናካፍላለን አሁን እዚህ ጋር ያለው just ፎርሙላውን ብቻ ይዩት አሰራሩን ቀጥለን ስናይ በደንብ ይገባቸዋል ሁለቱም ላይ ጥሩ ጥሩ ኤግዛምፕሎችን እንሰራለን እስኪ መጀመሪያ ኤግዛምፕል እንሰራለን አሁን ኤግዛምፕል 1 ኤግዛምፕል 1 እንደዚህ ላይ find the variance of 12 11 12 11 14 14 10 12 12 12 ይላል በቃ ይሄ ዳታ ተሰጥቷል 12 11 12 11 14 14 10 12 12 የሚለው ማለት ነው ስለዚህ መጀመሪያ ምንድነው እንሰራው ሚን ነው እንሰራው ሚን ስንሰራ ምንድነው እናረጋው ሁሉንም እንደምራቸዋለን ከዛ በኋላ ለብዛቱ እናካፍላለን አይደለ ኦኬ ስለዚህ ሚን is equal to ሙሉ ስንደምረው 120 ይመጣልናል 120 ይመጣልናል ከዛ በኋላ ስንት ነው ብዛታቸው የዳታዎቹ 10 ናቸው ዳታዎቹ ስለዚህ 120 ሲካፈል ለ10 ስንት ይሆናል 120 ሲካፈል ለ10 12 ይመጣል ማለት ነው ስለዚህ ሚናችን 12 ትሆናለች አሁን ሚን አገኘን ማለት ነው ግልጽ ነው እዚህ ድረስ ግልጽ ነው አይደል ሚን አገኘን ማለት ነው ስለዚህ አሁን ምንድነው እናደርገው ከእያንዳንዱ ቫልዩ ላይ እቺን ያገኘናትን ሚን እንቀንሳታለን ማለት ነው አሁን ከ12 ላይ 12 እንቀንሳለን ከ11 ላይ 12 እንቀንሳለን ከ12 ላይ 11 እያደረግን ሙሉ እንቀንሳለን ማለት ነው ከሁሉም ዳታ ላይ ነው የምንቀንሰው ሚኑን ይሄ በቀላሉ እንዲገባችሁ በቴብል እንስራው በባዶ መስራት ይቻላል ግን በቴብል እንስራውና ይበለጠ ትረዱታላችሁ ኦኬ አሁን ቫልዩዎቹን እንደረድራለን ዩ ቴብሉን ቫሪያብሎቹን እንደረድራለን ከዛ በኋላ x ከላይ ያለን ዳታ ማለት ነው ራሱን ነው የምንረድረው ከዛ x ሲቀነስ ዘሚን ነው የምናረገው ሚን እዛ ጋር ያገኘነው 12 ማለት ነው ስለዚህ x ምንለው ከላይ ያለው ቫልዩ ነው ሲቀነስ ሚኑን ነው የምናረገው ስለዚህ x ሲቀነስ ለሚን ይወላችሁ የመጀመሪያው አሁን 12 ሲቀነስ 12 0 0 አያችሁት 11 ሲቀነስ 12 ኔጌቲቭ 1 ኦኬ 12 ሲቀነስ 0 0 12 ሲቀነስ 12 ሶሪ 0 11 ሲቀነስ 12 ማይነስ 1 14 ሲቀነስ 12 2 14 ሲቀነስ 12 2 10 ሲቀነስ 12 ማይነስ 2 ይሆናል 12 ያው 0 0 0 ይሆናል ማለት 3 ስለዚህ ይሄ ምንድነው ያደረግነው ኤክሱን ቫልዩ ከሚኑ ላይ ቀነስን ማለት ነው ቀጥለን ምንድነው እናደርገው እነዚህን ቫልዩዎች ስኩዌር እናደርጋለን አያችሁ ፎርሙላው ላይ ያለው ነው እያደረግን ያለነው ሚን ፈለግን ከዛ ቀነሰ ነው ከዛ በኋላ እሱን ስኩዌር አደረገን ስለዚህ ስኩዌር ስናደርገው የሁሉም ዳታ ይሄንን ይመስላል 0 1 0 1 4 4 4 3 ዜሮዎች ይቀራሉ ማለት ነው ግልጽ ነው አይደል እዚህ ድረስ አሁን ምንድነው የምናደርገው ያቺ ቅድም ያልኳችሁ ኢ ምትለዋ ምንድነው የምትሰራው ብያችኋለሁ ድምር ነው ብያለሁ ሰሜሽን ነው ቶታሊ ያገኘነው ነው የምንደምረው ስለዚህ አሁን መጨረሻ ላይ ያገኘነው ስኩዌር ያደረግናቸውን በሙሉ እንደምራቸዋለን ማለት ነው ስለዚህ 1 ሲደመር 1 ሲደመር 4 ሲደመር 4 ሲደመር 4 14 ይመጣል ኦቨር n ነው አይደል ቶታል ብዛታቸው ስንት ነው ቶታል ብዛታቸው ከላይ ቆጥረናል 10 ነው ስለዚህ አሁን ቫሪያንሱ መስራት ይችላልላችሁ ስለዚህ ቫሪያንስ ኦሜጋ ስኩዌር ኢኳልስ ቱ 14 ሲካፈል ለ10 ይሆናል ማለት 14 ሲካፈል ለ10 ቫሪያንስ ኢኳልስ ቱ 1.4 ይመጣል ግልጽ ነው በጣም ቀላል ነው just ብዙ ስቴፕ አለው እሱ መረዳት ብቻ ነው ስለዚህ ቫሪያንሳችን 1.4 ይመጣል ማለት ነው አይ ቲንክ ግልጽ ይመስለኛል አሁን በደንብ እንድትረዱት እቺኛውን ብቻ ኢሉስትሬሽን ከሰራ ያለችው አንዩና ወደ ስታንዳርድ ዲቪዥን እንቀጥላለን አሁን ከስር ያለው ዳታ ይውት 5 6 7 እና 4 6 8 ቢሰጠኝ ይዋቸው 3 3 ዳታ ናቸው 5 6 7 ይውት ሚኑስ እንት ነው የሚሆነው አቨሬጃቸው ማለት ነው 6 ነው የሚሆነው መሃላቸው ያለው ነው ያው ደምራቹ ለ3 ብታካፍሉት ያንን ታገኛላችሁ 18 ሲካፈል ለ3 6 ይሆናል ኦኬ የ4 6 8 ነው ብትሰሩት እንት ይሆናል ሚኑ ሚኑስ 6 ይሆናል ስለዚህ አሁን ኤን ቴብል ይውት ሚናቸው ሁለቱም 6 6 ይሆናል ቫሪያንሱን ግን ብትሰሩት ቫሪያንሱን ስብትሰሩት ማለት ነው አሁን እዚህ ጋር ስቴፕ አለ ከፈለጋችሁ ፖዝ አድርጋችሁ እናንተ ስሩት እዚህ ጋር ቫሪያንሱን ብትሰሩ የመጀመሪያው አንድ ይሆናል ቫሪያንሱ የሁለተኛው ግን አራት ይመጣል አያችሁት ከስር አራት እና አንድ ስለዚህ ምንድነው ልዩነቱ ሚናቸው አንድ አይነት ሆኖ ቫሪያንሳቸው ሊለያይ ይችላል ለምን ቫሪያንስ ማለት ምንድነው አይደል ቫሪያቢሊቲ ነው ምን ያህል ዳታው ወጣ ወረድ አለው ይለዋወጣል ምን ያህል ይለዋወጣል የሚለውን ነው የሚያሳየን ማለት ነው ስለዚህ 5 6 7 ሲሆን ቫሪያንሱ 1 ነው 4 6 8 ሲሆን ግን ቫሪያንሱ 4 ነው ሁለቱም ላይ ግን ሚኑስን ስንት ነው 6 6 ነው ማለት ነው ቀጥለን በፍሪኩዌንሲ ምን እናያለን ቀጥሎ ደግሞ ስታንዳርድ ዲቪዥንን አይተን ቆንጆ የሆነ ጥያቄዎች አሉ እነሱን እንሰራለን እዚህ ድረስ ጥያቄ ካላችሁ ኮሜንት ሴክሽን ላይ አስቀምጡልን እንቀጥላለን
Okay, standard deviation እና ያለን አሁን ደግሞ standard deviation is a measure of spread ወይም distribution of values ነው ቀድም ምንድነው ያለው variance variability ነው ብለናል የዳታዎቹ ተለዋዋጭነት አይደል standard deviation ግን ስንል distribution ነው እንዴት በተንተን ብሎ ተቀምጧል ዳታዎቹ ምን ያህል ተበታትነዋል የሚለው ነው የሚነግረኝ ሲምቦሉን ዩት ኦሜጋ ብቻ ነው ቀድም አይታችኋል የቫሪያንስ ኦሜጋ ስኩዌር ነው አይደል የስታንዳርድ ዲቪዥን ግን ኦሜጋ ብቻ ነው ምን ማለት ነው ስታንዳርድ ዲቪዥን ለማግኘት ከፈለግን ምን እናደርገው ማለት ነው ቫሪያንስን ራዲካል ውስጥ ነው እንከተው ማለት ነው ስለዚህ ስታንዳርድ ዲቪዥን ኢዝ ዘ ስኩዌር ሩት ኦፍ ቫሪያንስ በፎርሙላ ስናስቀምጠው ኦሜጋ ኢዝ ኢኳልስ ቱ ራዲካል ኦፍ ኦሜጋ ስኩዌር ስኩዌር በስኩዌር ይጠፋል ቫሪያንስ ራዲካል ውስጥ ታስገቡ ስታንዳርድ ዲቪዥን ታገኛላችሁ ቀላል ለዛ ነው ቫሪያንስ ነው ዋናው ያልኳችሁ ቫሪያንስን ማግኘት ከቻላችሁ ስታንዳርድ ዲቪዥንን ማግኘት ኢትስ ቬሪ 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 ኢዚ በጣም ቀላል ስለዚህ ስታንዳርድ ዲቪዥንን በዚህ መልኩ ማግኘት እንችላለን ማለት ነው ኤግዛምፕል እንሰራለን እስኪ ኤግዛምፕል እንስራ ኤግዛምፕል ምን ይላል ፋይንድ ዘ ሬንጅ ኢን ዘ ስታንዳርድ ዲቪዥን ኦፍ ዘ ፎሎዊንግ ዳታ ይላል ይሁን የሚከተለውን ዳታ ተመልከቱና ሬንጁንና ስታንዳርድ ዲቪዥኑን ፈልጋችሁ አግኙ ነው የሚለው ስለዚህ ዳታው ይሄንን ይመስላል እዩት ቫልዩ ተሰጥቶኛል 14 15 እና 16 በፍሪኩዌንሲ ላይ ተሰጠኛ ያያችሁ አሁን ቀድም ዝም ብለን ነበር አይደል ሰራነው አሁን በፍሪኩዌንሲ ላይ ተሰጠን 7 4 እና 4 ነው የተሰጠው ፍሪኩዌንሲ ስለዚህ ቶታሉን ዝም ብለን እንደምረው 15 ይሆናል ኦኬ ይሄ ዳታ ተሰጥቶኛል ስለዚህ አሁን ከዚህ ዳታ ተነስቼ ምን ምን እየጠየቁት ሬንጅንና ስታንዳርድ ዲቪዥንን ነው የጠየቁት ሬንጁን እንደዚሁ መስራት ይችላልላችሁ ቬሪ ኢዚ ትልቁ ቫልዩ ስንት ነው ትልቁ ቫልዩ 16 ነው ትንሹ ቫልዩ ስንት ነው ትንሹ ቫልዩ 14 ነው ስለዚህ ሬንጁ 16 ሲቀነስ 14 ስንት ይሆናል ኮሜንት ሴክሽን ላይ አስቀምጡልኝ ስንት እንደሚሆን ስለዚህ ሬንጅ ኢዝ ኢኳልስ ቱ ብላችሁ ኮሜንት ሴክሽን ላይ አስቀምጡልኝ ሬንጁ በጣም ቀላል ነው አሁን ስታንዳርድ ዲቪዥኑ እንዴት እንሰራለን የሚለውን እንመልከት ስለዚህ ምንድነው እናደርገው ብያችኋለሁ በመጀመሪያ ሚን ነው የምንፈልገው ሚን በመጀመሪያ ስንሰራ በፍሪኩዌንሲ ስለሆነ የተሰጠ ምንድነው እናደርገው ቫልዩን ሲባዛ በፍሪኩዌንሲ ቫልዩ ሲባዛ በፍሪኩዌንሲ ቫልዩ ሲባዛ በፍሪኩዌንሲ እናደርገና በስንት እናካፍለዋለን ማለት ነው በሙሉ እናካፍለዋለን ስለዚህ ሚን ኢዝ ኢኳል ቱ እሺ ሚን እንስራው ሚን ኢዝ ኢኳል ቱ 14 ሲባዛ በ7 ሲደመር አያችሁ ከፍሪኩዌንሲ ጋር 15 ሲባዛ በ4 ሲደመር 16 ሲባዛ በ4 ሲካፈል ቶታሉ ስንት ነው ቶታል ያለኝ ዳታ 15 ነው ስለዚህ ሲካፈል 15 አደርጋለሁ ማለት ነው ሚን ኢዝ ኢኳልስ ቱ ከላይ ያለውን አባዝታችሁ ሲደምሩ ስንት ይመጣል 222 ኦቨር 15 ይሆናል ማለት ነው ስለዚህ 222 ኦቨር 15 ይሆናል እሱ ስታካፍሉት ሚን ኢዝ ኢኳልስ ቱ 14.8 ይመጣል ማለት ነው ሚናችን 14.8 ነው አያችሁ አይደል ኦኬ ቀጥለን ምንድን ነው የምናደርገው ቀድም እንዳደረግነው ነው የምናደርገው ከኤክስ ቫልዩዎቹ ላይ ሚኑን እንቀንሳለን ከኤክስ ቫልዩዎቹ ላይ ሚኑን እንቀንሳለን ስለዚህ በቴብል እንስራው ቀላል ስለሆነ ማለት በቴብል እሺ ኤክስ ማይነስ ሚን ኦኬ መጀመሪያውን እንሰራዋለን 14 ሲቀነስ 14.8 ኔጌቲቭ 0.8 ይሆናል ከ15 ላይ ስንቀንሰው ደግሞ 0.2 ይሆናል ከ16 ላይ 1.2 ይመጣል 1.2 ይመጣል ማለት ነው ከዛ በኋላ አሁን ምንድነው የምናደርገው እዚህ ጋር ያገኘነውን ውጤት ስኩዌር እናደርገውና በፍሪኩዌንሲው እናባዛዋለን ፍሪኩዌንሲ ስላለን ማለት ነው ስለዚህ ስኩዌር አድርገን በፍሪኩዌንሲ ስኩዌር አድርገን በፍሪኩዌንሲ ስኩዌር አድርገን በፍሪኩዌንሲ የሶስቱንም እንሰራለን ማለት ነው እሺ እንስራው እስኪ መጀመሪያ ምን ይሆናል 4.48 ይመጣል ከላይ ፎርሙላው አለላችሁ አያችሁት ፍሪኩዌንሲ times x minus the mean square ስለዚህ x ሲቀነስ ሚኑ ስኩዌር አድርገን በፍሪኩዌንሲው ማባዛት ማለት ነው ልክ እዛ ጋር የመጣለንን ስኩዌር አድርገን በፍሪኩዌንሲው እናባዛ የመጀመሪያው 4.48 ይመጣል የሁለተኛው 0.16 የመጨረሻው ደግሞ 5.76 ይመጣል ማለት ነው ግልጽ ነው አይደል ከዛ እነሱ ምን እናረጋቸዋለን ቀድም ያወራነው ሳሚሽን አይደል እንደምረዋለን ቶታሊስ እንደምረው ስንት ይሆናል 10.4 ይመጣል ማለት ነው 10.4 ይመጣል ይሄ ሳሚሽኑ ነው የደመርነው ነው አይ በቴብል አልሰራም እስኪ ቀጥታ በካልኩሌሽን ነስተው የሚለውን ደግሞ ላሳያችሁ እዚሁ ጋር ከሁለት አንዱ መጠቀም ይችላልች የግድ ሁለቱንም መጠቀም አይጠበቅባችሁም ኦኬ ቫሪያንስ ኢዝ ኢኳልስ ቱ በመጀመሪያ ፍሪኩዌንሲ ስንት ነው 7 ኦኬ 7 ከፊት ከዛ 14 ሲቀነስ ሚኑ 14.8 ስኩዌር ሲደመር ሁለተኛው ፍሪኩዌንሲ ስንት ነው 4 4 ሲባዛ 15 ሲቀነስ 14.8 ስኩዌር ሲደመር 4 ሲባዛ 16 ሲቀነስ ሚኑ 14.8 ስኩዌር ኦቨር ቶታሉ 15 ይሆናል ማለት ነው እዩ አሁን ቫሪያንስ ኢዝ ኢኳልስ ስንት መጣ 10.4 ኦቨር 15 ይሆናል እዚህም ጋር ያገኘነው ድምሩ ስንት ነው 10.4 ነው እዛም ጋር ያገኘነው 10.4 ነው ሲካፈል ለብዛቱ ለቶታል ፍሪኩዌንሲ ስናደርገው 0.69 ይመጣል ማለት ነው ስለዚህ ዘ ቫሪያንስ ኢዝ ኢኳልስ ቱ 0.69 ይመጣል እናንተ የተመቻችሁን ውሰዱ እንግዲህ
በቴብሉ ይቀላል ግን ደግሞ ወርክአውት ምናምን ላይ ኤግዛም ላይ ደግሞ በቫሪያንሱ ብታስቀምጡት ቦታ ምናምን ብዙ ያፈጅባችሁ ማለት ነው ስለዚህ ተመቻችሁ መስራት ይችላልላችሁ ቫሪያንሱ በሁለቱም በኩል ብትሰሩት አንድ አይነት የሚመጣው 0.69 ይመጣል ማለት ነው ስታንዳርድ ዲቪዥኑ ምን ይሆናል ስታንዳርድ ዲቪዥን ኦሬዲ ራዲካል ውስጥ ማስገባት ነው ብለናል ቫሪያንሱን ራዲካል ውስጥ ማስገባት ነው ስለዚህ ስታንዳርድ ዲቪዥን ኢዝ ኢኳልስ ቱ ራዲካል 0.69 ይሆናል 0.69 ከስኩዌር ሩት ሲወጣ 0.83 ይሆናል ማለት ነው ስለዚህ ስታንዳርድ ዲቪዥን ኢዝ ኢኳልስ ቱ 0.83 ይሆናል ማለት ነው ግልጽ ነው አይደለ እዚህ ድረስ ያልተረዳችሁት ነገር ካለ ኮሜንት ሴክሽን ላይ አስቀምጡልኝ ቀጥለን ፕራክቲስ ኳሽን ያለን እዩት ይሄን ጥያቄ አሁን ፕራክቲስ ኳሽን ፍሪኩዌንሲው ተሰጥቷል ቫልዩዎቹ ተሰጥቷል የቫሪያብሉ ከዛ በኋላ የጠየቀው ምንድነው ፋይንድ ሚን ሜዲያን ሞድ ሬንጅ ቫሪያንስ እና ስታንዳርድ ዲቪዥን በቃ እዚህ ቻፕተር ላይ ያለው ከስታቲስቲክስ ጋር የተያዘ ነገር በሙሉ ማለት ነው ሚኑን ሜዲያኑን ሞዱን ሬንጁን ቫሪያንሱን እና ስታንዳርድ ዲቪዥኑን ፈልጉ ይላል ፕራክቲስ አድርጉት እንግዲህ የዛሬው ኳሽን ኦፍ ዘ ዴይ እንደምታዩት ከሆነ ሜዲያን ሞድ እና ስታንዳርድ ዲቪዥን ነው ማለት ነው ሶስቱን ነው ተስቀምጡልን ስለዚህ ኮሜንት ላይ ስታስቀምጡ ሜዲያን ኢዝ ኢኳልስ ቱ እንዲ እንዲ ሞድ ኢዝ ኢኳልስ ቱ እንዲ እንዲ ስታንዳርድ ዲቪዥን ኢዝ ኢኳልስ ቱ እንዲ እንዲ ብዙ ጊዜ ዝም ብሎ ቁጥር የሚያስቀምጡ አሉ እነሱን ኮንሲደር አናረግም ደጋግመን ተናግረናል ኮንሲደር አናረግም ምክንያቱም ምን እየመለሱ እንደሆነ ስለማናቅ ማለት ነው ስለዚህ ሜዲያን ኢዝ ኢኳልስ ቱ እንዲ እንዲ ሞድ ኢዝ ኢኳልስ ቱ እንዲ እንዲ ስታንዳርድ ዲቪዥኑ ደግሞ እንዲ መጥቷል ብላችሁ የእያንዳንዱን እኩል እና ላርጋችሁ አስቀምጡልኝ ስለዚህ ዛሬ ቪዲዮ ይሄንን ይመስል ነበር ቪዲዮን ኮደዳችሁት ላይክ አድርጉት በጣም ኮደዳችሁት ደግሞ ሼር አድርጉት ለጓደኞቻችሁ ሼር አድርጉት በጣም ኮደዳችሁት እነሱም እንዲጠቀሙ ማለት ነው ስለዚህ ይሄን ይመስል ነበር እስከመጨረሻው ስለተከታተላችሁ በጣም እናመሰግናለን በቀጣይ እንግዲህ ፓርት 4 ይዘን እንመጣለን ባይ